ግማሾቻችሁ ኦሮሞንን፣ አማራን፣ ወላይታንን፣ ጉራጌንን፣ የወላይታ የጉራጌ ጠበቃንን ትላላችሁ። ወላይታና ጉራጌ ግን አዲስ አበባ ውስጥ ዳቦና ሻይ መውላት አይችልም። የእናንተ ጥብቅና የእናንተን ኪስ ለመሙላት ነው እንጂ ለህዝቡ አይደለም። እሱን አንስተነጋገራለን። ፕሮፌሽናሊ ፓሽኔት ሆናችሁ ከተማውን እየመራችሁ ነው ወይ አይደለም? ያን ለመውሰድ ፍላጎት አላችሁ ወይስ የላችሁም? በግድ እዳ እንደወደቀባችሁ ነው ከተማውን መምራት የምታስቡት? ፈልጋችሁ ጠይቃችሁ መርጣችሁ የምትሰሩ ስራ እንደሆነ የምታስቡት? መሬት አሁን የሚቸበቸባል አዲስ አበባ ውስጥ የሚል ከፍተኛ ስሞታል። ማንም ቸዎች በመሬት ቅድም በገለጻ እንደተነሳው ከፍተኛ የልማት እንቅፋቶች አሉ። አዲስ አበባ ውስጥ ለውጥ ማየት የማይፈልጉ ኃይሎች አሉ፣ ከእናንተ ጋር እየተቀናጁ እንቅፋት የሚፈጥሩ። ትንሽ የልማት ሲጀምር ስም እያወጡ የሚሰለፉ፣ የሚያሳግዱ፣ የሚያግዱ፣ የሚጠብጡ። ልማት ተጀምሮ እንዲያልቅ የማይፈልጉ ከመሬት ውጪ በሰርቪስም ሌብነት አለ። አዲስ አበባ ውስጥ ለመኖር ሳይሆን ሰው ሲሞትበት ለማስቀበርም ጉቦ የሚከፍልበት ከተማ ነው። ማስቀበሪያውም ጣጣ ነው እንኳን መኖር ቀርቶ። እና መሬት ችግር አይደለም ያለው፣ መሬት ማስተዳደር ነው ያልቻልነው እኛ። በእናንተው መሬት በእናንተው ባንክ ሀብት የፈጠሩ ሰዎች ዩቱብ እየቀለቡ አጀንዳ እየፈጠሩ የሚረብሹበት፣ ሌብነታቸውና ሀብታቸው እንዲደበቅ ህዝቡን የሚያምሱበት፣ ምስኪኑ ድሃ ደግሞ የሚሰቃይበት ከተማ ነው እና ይሄ ሊደርሺፕ አሁን 9 ወር 8 ወር ገደማ ሞልቶታል እና ፓሽኔት ሆኖ ነው ወይ ስራውን እየሰራ ያለው? እንደሚያልቅ ጊዜ ነው። ቋሚ ኮንትራክት በቃ እናንተ የእድሜ ልክ ናችሁ። ሞናርኪ ነው አንዴ ተቀምጣችኋል ማንንም አይነካችሁ ማለት ነው ወይስ ጊዜ አለ? ያ ገብቶን ነው ወይ ሰራ ያለ ነው? በየለቱ ስንት ደሃ ነው ዳቦና ሻይ እንዲያገኝ ያደረግን ያለ ነው? ያ ትናንሽ ነገስታት ነው አዲስ አበባ ውስጥ የፈጠርን ያለ ነው። በየክፍለ ከተማው በየቢሮ ማይነኩ አይነኬዎች ነው ወይስ ቲም ሆኖ የህዝቡን ችግር ይፈታ ከተማውን አንድ ስቴፕ ወደፊት የሚወስድ ስብስብ ነው? ገንዘብ የሌለው ሰው እናንተን አግኝቶ ችግሩን ተናግሮ ሊገለገል ይችላል ወይ? በጣም ብዙ የሚያሳዝኑት ታሪኮች ይሰማሉ አዲስ አበባ ውስጥ። ይችላሉ ሰዎች እናንተን ማግኘት? ሀብታም እናንተን ለማግኘት አይቸገርም፣ ደውሎ ይጠራችኋል፣ በግ ያመጣላችኋል። ድሃ ግን ተሰቃይቷል፣ አክሰስ የለውም። እዚህ ያለ የካቢኔ አባል ነው ጠያቂ። እንካ ምራ አዲስ አበባን የሚያክል ከተማ ሀብታም ሰፊ ህዝብ ያለበት ስራ ተብሎ ጆሮ ቢሰጠው ለሐሜትና ለመቧደን መከራውን ይበላው ካቢኔ ነው። ና ይሄ ገብቶን ነው ወይ እየሰራን ያለ ነው? ኮንሲስተንሲ የሚባል ነገር ስታውቃላችሁ ወይ? ለምሳሌ ጽዳት በየወሩ ካል ጠቅላይ ሚኒስትር 2 ቀን ከታየ እሱ ከሌለ ጽዳት ይቀጥላል ወይስ ይቆማል? አለ ጽዳት የሚባል ነገር ሁሌ ልምምድ ነው? ሃውሲንግ ላይ ያለብን ችግር ለሃይራይዚንግ ነው የምትሰጡት ወይስ መሬት እየወሰዱ ለሚሸጡ ሀብታሞች ነው ሪል ስቴት እያላችሁ ቦታ የምታደሉት? እና የሃውሲንግ ችግር ለመፍታት የባንክ ብድር ምናምን አይፈታውም። ወደፊትም ፕራይቬት ሴክተር ነው ኢንቮልቭ ማድረግ ያለበት። ለዛ ምቹ ነገር እየተፈጠረ ነው ወይ? ፕሮጀክቶች ፕሮፐርሊ ፎሎ እናደርጋለን ወይ?
አንዳንዶቻችሁ ፕሮጀክት አከባቢም ድርሽ ማትሉ አዲስ አበባ ውስጥ ምን እንደሚሰራ የማታውቁ ፕሮጀክቱ ካለቀ በኋላ ለፕሮጀክቱ ባለቤት ለመሆን መከራችሁን መታየው ናችሁ። ለምሳሌ ኮንቬንሽን ሴንተር ሲምሲ ያለ ስንቶቻችሁ ናችሁ ዳችሁ ያያችሁት ከካብኔ ያባላት? ምን ላይ ነው ያለው? ምን ላይ ነው ያለው? መናገር የሚችል ከእናንተው ስንት ሰው ነው? አድዋ 00 ማን ናችሁ ዳችሁ ያያችሁት? ምን ላይ ነው ያለው? በጣም የሚደንቀው ነገር ከዚህ ቀደም ይመስለኝ እኔ ሆስፒታል ለመስራት የሚፈልግ ኢትዮጵያዊ የለም፣ ገንዘብም ችግር ነው፣ ሁሉም ችግር ነው፣ ከውጭ እናምጣ ነበር። ግን አይደለም። አሁን የገባኝ ነገር እኛን አንቀን ያዝናቸው እንጂ ሐኪሞች ተደራጅተው የሚደንቅ ሰርቪስ ይሰጣሉ። ለምንድን ነው እነዚህ ሰዎች እኛ ደግፈን ነው ሆስፒታል ከፈለግን ኢንቨስት ማድረግ 10% 20% ወስደን ለምን አብረናቸው ኢንቨስት አናደርግም? የሚሰራ ሰው ነው ችግሩ ወይስ እኛንን ስራ የሚሰሩ ሰዎች? ዘርና ደም ምናምን ስንቆጥር እየዋል የሚሰሩ ሰዎች እንቅፋት እየፈጠሩ ያለው ቶቻቹ ናችሁ ዳቹ ያያችሁት ከካብኔ ያባላት? ምን ላይ ነው ያለው? ምን ላይ ነው ያለው? መናገር የሚችል ከእናንተው ስንት ሰው ነው? አድዋ 00 ማን ናችሁ ዳቹ ያያችሁት? ምን ላይ ነው ያለው? በጣም የሚደንቀው ነገር ከዚህ ቀደም ይመስለኝ እኔ ሆስፒታል ለመስራት የሚፈልግ ኢትዮጵያዊ የለም፣ ገንዘብም ችግር ነው፣ ሁሉም ችግር ነው፣ ከውጭ እናምጣ ነበር። ግን አይደለም። አሁን የገባኝ ነገር እኛን አንቀን ያዝናቸው እንጂ ሐኪሞች ተደራጅተው የሚደንቅ ሰርቪስ ይሰጣሉ። ለምንድን ነው እነዚህ ሰዎች እኛ ደግፈን ነው ሆስፒታል ከፈለግን ኢንቨስት ማድረግ 10% 20% ወስደን ለምን አብረናቸው ኢንቨስት አናደርግም? የሚሰራ ሰው ነው ችግሩ ወይስ እኛንን ስራ የሚሰሩ ሰዎች? ዘርና ደም ምናምን ስንቆጥር እየዋል የሚሰሩ ሰዎች እንቅፋት እየፈጠሩ ያለው እነዚህን ጉዳዮች ገባ ብለን እንድናይ ነው ካብኔ የሰበሰቡ የጊዜው መነጋገር። ጠቃሚ ነገር ለራሴ ሰራሁ ማለት የምትፈልጉ ከሆነ ዶንት ቴክ ኢት ፐርሰናሊ። ምንም የግል ጉዳይ አይደለም። ይሄ የሀገር ጉዳይ ነው፣ የጋራ ጉዳይ ነው። እኛ ፓሽን አለን፣ ፍላጎት አለን፣ ኮንትሪቢዩት እናደርጋለን። ሲያልቅ እንሄዳለን። ስንሄድ ግን መልሰን ሪቫይዝ እናደርገው የማይጸጸት መሆኑን ማወቅ ይቻላል። ሁለተኛው ከዚሁ ጋር የሚያያዘው ኔጌቲቭ እሳቤ፣ ህዝቡ እየጮኸ ነው፣ ሶሻል ሚዲያ እየጮኸ ነው፣ አብሮን የሚሰራ ሰው እየጮኸ ነው፣ አለቆች እየጮሁ ነው። ምንድን ነው እዚህ ጩኸት መካከል እኔ የምሰቃየው? ትርፉ ምንድን ነው ይሄ ነገር የሚልም እንድምታ ለኔጌቲቭ እሳቤው ኮንቴነሩን ቀይሩት። ለምሳሌ 600,000 ህፃናት በቀን ሁለት ጊዜ እየመገባችሁ ከሆናችሁ 600,000 እናት ወይም ሁለት ልጅ ካላት 300,000 እናት ስትመርቃችሁ ትውላለች ማለት ነው። አሉ በየጓዳው በትክክል ችግራቸው ሲታበስ የሚያመሰግኑ። እዚህ ከሌለ አምጡ ካለበት አለስ እንዲያውን አሁን ዛሬ እንኳን እየተዘራ ነው። ሰከንድ ራውንድ ባሌ ብትሄድ በሙሉ እየታረሰ ነው ያለ ዛሬ። አሁን ክረምት ደግሞ 1 ሚሊዮን ሄክታር እናስገባለን። የጀመርነው ሳይቋረጥ እየገባ ነው ያለ። ለምንድን ነው ታዲያ ስንዴ የማይናገረው ያላችሁ እንደሆነ ዋጋው ዝቅ ብሎ በየቦታ አቬለብል ሆኖ ኤክስፖርት አድርገን እራሱ መናገር አልጀመረም። እኛ እናቃለን ለውጡን። ስንዴው ግን ራሱ ማውራት እስኪጀምር ድረስ መቀጠል አለበት እንቅስቃሴው። አቅርቦትም በዚህ መንገድ ማድረግ የእሁድ ገበያ ቅድም ያነሳችው አዳነች በመለስ በጥራቱ በጃንጥራር በአዳነች ክፍለ ከተማ ውስጥ ምን ያክል ሰፋ የሚለውን በሚቀጥለው ግምገማችን እናያለን። ቢሮ ተቀምጠህ ኮብራህን ሰው እየነዳልህ አንተ ከኋላ በር እያስከፈትክ አዲስ አበባ መቀየር አትችልም። ፒክአፕ እየነዳ ነው የምትቀይረው አዲስ አበባ። የሚያለቅስ ህዝብ እየመራህ የተንደላቀቀ ነገር እያሰብክ እና በስብሰባ ማዕት ታጅበህ እንደዛ አይሆንም። አሳዩ ክፍለ ከተማ ገብታችሁ አሁን ከዛ በኋላ ነው አሁን የምትሉትን ነገር መልሰን ማየት የምንጀምረው። ማዕድ ማጋራት፣ ማዕድ ማጋራት በእያንዳንዱ ክፍለ ከተማ ያሉ ሆቴሎች፣ ያሉ ምግብ ቤቶች፣ ሻይ ቤቶች ከተረፋቸው ነገር ፕሮፐርሊ ቢያካፍሉ ስንት ሰው በልቶ እንደሚያድር መገመት አትችሉ። ሁሉ አይሆን ግዴ ለማ 1,000 መግቡ እና የማንችለውን ቀስ እያል ደርስበታል። በእናንተ ክፍለ ከተማ ማዕድ ማጋራት ካልቸር ይሁን ልክ ህጻናት እንደመገባችሁት ማለት ነው።
ሁለተኛው በሌላ ዓለም አሜሪካን ጨምሮ እየተነሱ በክራይም ጨምሮ የሚባል ነገር አይቻለም። ማንንም ቤት ኦን ያደረገ ሰው ኢትዮጵያ ውስጥ በራሱ መሬት ኦን ያደረገ የለም። መሬት የወል ሀብት ነው አይደል? በክራይም ነው ስለ እሱ ነው። ግን ባለሀብቶቹ እንደዛ አይመስላቸውም፣ የግላቸው አይመስላቸውም ሁሉ ነገር እንደዛ አይደል? በክራይዝም ብሎ መጨመር አይቻለም። የትም ዓለም አይቻለም፣ እኛም ጋር አይቻለም። በጋራ ጆይንትሊ ኢንቨስት አድርጉ ብያለሁ፣ ሶሻል ሪስፖንሲቢሊቲ ብያለሁ። ሶስተኛው ደግሞ ከሆነ አማውንት በላይ አሁን ደሃው እንዳናስቸግረው ከአንድ ሚሊዮን ብር ወይ ከሁለት ሚሊዮን ብር በላይ የሚያወጣ ቤት ህንጻ የሰራ ሰው ፕሮፐርቲ ታክስ መክፈል አለበት። ይሄ የትም ዓለም ያለ ኤክስፒሪየንስ ነው። ዝም ብሎ በነጻም ይባል አንዴ ሰርተሃዋል አንዴ በዘመድ አዝማድ በጉቦ ስለወሰደ ቦታውን ስለሰራበት እድሜ ልክ በነጻም ይባል የለም። ታክስ ይከፈላል። ቤቱ ያንተ ነው ግን ታክስ ትከፍላለህ። ስንት ነው አማውንቱ? ስንት መሆን አለበት? አጥኑ ስሩ። ደሃው እንዳይጎዳ አነስ ዝቅተኛ ቤቶችን ተዋቸው፣ ችግር የለም። ዋና ዋናውን ህንጻ፣ ዋና ዋናው ቪላ ታክስ ይክፈል። አራተኛ አፍሪካም ጭምር ያለ በሰለጠነው ዓለም የተለመደ አንድ ሰው ከቤቱ ፊት ለፊት ያለው ሳር ከደረቀ ይቀጣል። መድረቅ አይችልም ሳር። ውሃ ማጠጣት መንከባከብ ግዴታው ነው። ይሄን ታውቃላችሁ። በረዶ ማንሳት በረዶ ባለበት አገር ግዴታ ነው። የውጭ ሰዎች ኬንያ ሄደው፣ ሶማሌ ሄደው፣ ሱዳን ሄደው የኛ ሰዎች አቀብሏቸው የኛ የቁም ከብት ይቸበቸባል። ይሄ ኢትዮጵያንን ማገዝ ነው፣ ኢትዮጵያንን ሌባ ማድረግ ነው። ይሄ ፖሊሲ በራሱ ኢትዮጵያዊ አገሬ ብሎ ሪስፖንሲብል ሆኖ ለሀገር ኢንካም የሚሰራ ቢሆን ባልከፋ ነበረ። ለኢትዮጵያዊ ብለን ኢትዮጵያዊ ኮንትሮባንዲስቶች ማበራከት ምንም ጥቅም የለው። ከዚህ ቦሌ ስትነዳ አንደኛው ቢጫ፣ አንደኛው አረንጓዴ፣ አንደኛው ነጭ፣ እንዴ ከተማ ባለቤት የለውም እንዴ? እነዚህ እኮ አይፈቀድም። እያንዳንዱ ህንጻ በተፈቀደለት የቀለም አይነት ነው እንጂ ቤቱ የሚቀባው። ቤቱ የኔ ስለሆነ ቀለም ስላማረኝ ብሎ ሁላችንም የምናየውን ቀለም እንደፈለገ መቀባት አይችልም። መስታወት እንደፈለገ መስታወት ብቻ ማድረግ አይችልም። ዥንጉርጉር ነው የምታዩት ህንጻ ከተማ ውስጥ። ይሄንም ማየት ያስፈልጋል። ክፍለ ከተማ ስትሄዱ አንዱ የምታደርጉት ነገር ይሄ ስለሆነ አዲስ አበባ ላይ ወላይታ ወሰደ፣ ወደ እኔ ወሰደ፣ ሶማሌ ወሰደ የሚለው ጭቅጭቅ መጠንቀቅ ያለባችሁ ነገር እያንዳንዳችሁ እዚህ ያላችሁ ሰዎች የአዲስ አበባ ነዋሪ አገልጋይ ናችሁ። አዲስ አበባ ውስጥ ሚራብ አማራ፣ ሚራብ ትግሬ፣ ሚራብ ኦሮሞ፣ ሚራብ ወላይታ አለ። መንገድ ላይም ብትሄድ የሚለምን ይሄ ሁሉ አለ። አንተ ከንቲባ ስለሆንክለት አንተ ምናምን ስለሆንክለት የአንተ ዘር በዛ ጭግ ውስጥ እየወጣ አይደለም። የሆነ ሀብታም ያጭበረብርብ ይሆናል እንጂ ምንም አታደርግም። ተውት እሱን። ይሄ እንደጠበቀ ሆኖ ግን የአዲስ አበባ ከንቲባ የካቢኔ አዲሱ ከምርጫ በኋላ የመጣው ቅድም የተገለጸውን ስራ አልሰራ ማለት አይደለም። ብዙ ስራ ሰርታችኋል። ለዛ ነው ከተማው ያማረው። ለዛ ነው ድሃ ምግብ እንዲመገብ ያደረጋችሁት። ለዛ ነው ለውጥ የመጣው። ግን ለዚች ብቻ አይደለም እኛ የፈለግናችሁ። ለዚች ብታክል ለውጥ አይደለም እና እሱን ረግጣችሁ ወደሚቀጥለው ለውጥ ሂዱ።